የኔ ኢንትረስት ኢንሶፋራስ እንዲህ አይነት ቦታ በአስፈጻሚው ወገን የመስራት እንትን የሚለውን ነገር በረጅም ጊዜ ያስቤው አላውቅም፣ ግን ባስብበት the only ministry እኔ ካለኝ ፓሽን ጋር የሚሄድ እና መስራት የምፈልገውን ነገር ልሰራ እችላለሁ ብዬ ማስብበት ፖዚሽን ይሄ ነው። ሶ አይ ቲንክ ጠቅላይ ሚኒስትሩ ሲመርጡ ትንሽ ያውቁኛል መሰለኝ ጥሩ መርጠዋል። ታንክ ዩ ቬሪ ማች ዱ። በቀጣይማ ጥሩ ሚኒስቴር መሆን ነው የምንችለውን ያክል ሰርቼ ጥሩ ሚኒስትር መስሪያ ቤቱን እና በአጠቃላይ የትምህርት ስርዓታችንን ማሻሻል በቃ ያ ትልቁ ስራችን። በአብዛኛው የትምህርት ፖሊሲ ላይ ያሉት ክርክሮች እንዴት እንሄድባቸዋለን የሚል እንጂ የጠራ ትምህርት ከታች ጀምሮ እስከ ላይ ድረስ መሰጠት አለበት በሚለው ላይ ስምምነት አለ። ሁሌም ችግሩ እንዴት ነው የምንሄድበት፣ በምን መልክ ነው የምንሄድበት ነው። እሱን እያየን እኔ አሳች አራምባና ቆቦ የሆነ የትምህርት ፖሊሲ ልዩነቶች አሉ ብዬ አላምንም። አሁን ላለንበት ሁኔታ የዚህን ሀገር ትምህርት ማስተካከል የሁሉም ፍላጎት ነው ብዬ አምናለሁ። ሶ ተስፋ አደርጋለሁ ምንም የሚያጋጭ ነገር አይኖርም ብዬ። በቀጣይማ ጥሩ ሚኒስቴር መሆን ነው የምንችለውን ያክል ሰርቼ ጥሩ ሚኒስትር መስሪያ ቤቱን እና በአጠቃላይ የትምህርት ስርዓታችንን ማሻሻል በቃ ያ ትልቁ ስራችን። ቅድም እንዳልኩት ሁለት መሰረታዊ ኩነቶች አሉ የሀገራችንን የወደፊት እጣ ፈንታ ይወስናሉ ብዬ ማስበው። አንደኛ ፖለቲካችንን ማረጋጋት፣ የሀገሪቱን ፖለቲካ ማረጋጋት ነው። ይሄ ሙከራ አንዱ የተለያየ የፖለቲካ አመለካከትና የተለያየ የፖለቲካ ፓርቲዎች ሁል ጊዜም በመጠራጠርና ባለመተማመን ከመሄድ ይቺ ሀገር ካለባት በጣም በጣም ከፍተኛ ችግር እና መወጣት ካሉብን በሀገር ደረጃ ያሉትን አሁን ያሉትን ብቻ ሳይሆን ነገ የሚመጡ ፈተናዎችን በጋራ መሄድ አለብን የሚለው አመለካከት ነው እዚህ ጋር ያደረሰን። እንግዲህ አሁን ያለንበት ቦታ ላይ ያደረሰን በመንግስት እንትን ውስጥ ሆነን በጋራ እየሰራን እየተማመን ከዛ ባሻገር ግን አይ ቲንክ ጠቅላይ ሚኒስትሩ ሲሉ እንደሰማችሁት ወሳኝ በሆኑ የሀገራችን የወደፊት ጉዳዮች ከፖለቲካው ጀምሮ በተለያዩ ጉዳዮች ላይ ውይይት ይጀመራል በፓርቲዎች ላይ ተብሏል። እነኛ ናቸው የኢትዮጵያን የወደፊት እንትን የሚወስኑት። ይሄ በስልጣን በተወሰነ ደረጃ የማጋራቱ ጉዳይ አይ ቲንክ የበለጠ መተማመንን ለማበልጸግ እና እነኛን ውይይቶች በተማመነ መንፈስ እየሄድሽባቸው ስቴጅ ዜን ለሀገር ችግር የጋራ መፍትሄ ለማምጣት ይቀላል። ፖለቲካው ላይ በኋላ እንከራከራለን። በኋላ በት መጀመሪያ ሀገር መኖር አለበት፣ የተረጋጋ ሀገር መኖር አለበት። ለዛ የሚያስፈልገው የፊታችን አመታት ስራ እሱ ላይ ነው ብዬ ነው ማስበው። አዲስና ጅምር የሆነ ነገር ብዙ እክሎች አሉት። በደንብ በመስራት ደረጃ ችግሮች ሊገጥሙት ይችላሉ። በትልቅ ኦፖርቹኒቲም ነው እንደ ሀገር። ፖለቲካን ሁል ጊዜ የማናቆሪያና በመናቆር መካከል ደግሞ ሀገርን ችግር ውስጥ የመክተቻ ብቻ ሳይሆን በጋራም ተባብሮ ችግሮችን የመፍታትን እድል ይዞ ስለሚመጣ ያንን እድል ተጠቅመን እነኝን ችግሮች እየፈታን እንሄዳለን የሚል ተስፋ ነው ያለኝ። የኔ ኢንትረስት ኢንሶፋራስ እንዲህ አይነት ቦታ በአስፈጻሚው ወገን የመስራት እንትን የሚለውን ነገር በረጅም ጊዜ ያስቤው አላውቅም፣ ግን ባስብበት the only ሚኒስትሪ እኔ ካለኝ ፓሽን ጋር የሚሄድ እና መስራት የምፈልገውን ነገር ልሰራ እችላለሁ ብዬ የማስብበት ፖዚሽን ይሄ ነው። ሶ አይ ቲንክ ጠቅላይ ሚኒስትሩ ሲመርጡ ትንሽ ያውቁኛል መሰለኝ ጥሩ መርጠዋል። ታንክ ዩ ቬሪ ማች ዱ። ከኢኮኖሚ የድሀ ልጅ ከድህነት የሚወጣበት አንዱ ነገር ትምህርት ነው። ትምህርት ተምሮ ጥሩ ስራ አግኝቶ ቤተሰቡ መስራት የሚችልበት ጊዜ ነበር። የዚህ የትምህርት ጥራት መዳከም ነው ፊኛ መዳከም። ትምህርት የዛን ያንን ሚና ጨዋት ነ ላይ ጭማል ሽ በአጠቃላይ እንደ ማህበረሰብ በትምህርት ደረጃ የደረሰበት ሰብን ውድቀት ብቻ ሳይሆን በተረጋጋ ማህበረሰብ ለመፍጠር ድሀ ህይወቱ ተሻሽሎ ወደ ከፍ ወዳለበት ሊሄድ ይችላል። ጥሩ ትምህርት ማግኘት ሲችል አሁን ሀገራችን ውስጥ የትምህርት አባር ላይ ሀብታም ልጆች የትምህርት ቤት ውስጥ ያስተምራሉ።
የተሻለ ኳሊቲ ያለው ግን በህዝብ ትምህርት ቤቶቻችን ሀውስ በሚማርበት ቦታ ያለሰባት መታመጣ በመሆኑ የተነሳ እነኛ ችሎታው የተፈጥሮ ችሎታው ሳያንሳቸው ሌላው ጋር ትሆናለው የተሻለ ህይወት መኖራቸው ይሄ በአገር ደረጃ ብዙ ብዙ ሳይንቲስቶች ብዙ አዋቂዎች እንዳናገኘ ያስባል። ብዙ በዚህ ምክንያት ነው ትምህርት ለኔ በጣም በጣም ትልቁ የሀገራችን የሆነ ስራ ነው። ማስመር እንደግለሰብ ይሄ በጣም ትልቅ ቻሌንጅ ነው። ቀላል ነገር አይደለም። የቆየ ቢሮክራሲ ሚኒስቴር ይታወቃል ነው አብረው ለመስራት የሀገራችን የትምህርት ሰራተኞች ጋር በመሆን የዚህን ሀገር ትምህርት በመሰረታዊ መቀየር የሚችልበት እና የትምህርት ጥራቱ አሁን ካለበት በጣም በጣም በከፍተኛ ደረጃ ተናግደን የወደፊቱን እውቀት መር የሆነ ኢኮኖሚ ሊያግዝ የሚችል አዲስ ትምህርት በሰፊ መፍጠራል ማስበው። በዛ ምክንያት ከባድ ስራ ይመስለኝ ቀላል ስራ አይደለም፣ ግን የሚችለውን አደርጋለሁ። ሌብነትና ልመና ማጥፋት ነው። ሌብነትና ልመና እያሉ ይቺ ሀገር ቀና ማለት ስለማትችል ሌብነት የሚጠየፍ የሚዋጋ የሚያስወግድ ልመናን ለማጥፋትና አልምተን ራሳችንን ችለን እንድናድር የሚያደርግ ከልመና ጋር ተያይዞ ያለ ከሌብነት ጋር ተያይዞ ያለ ክፉ ሱስ የሚገፈፍበትን ነገር አቅዶ የሚሰራ ካቢኔ እንዲሆን በታላቅ ትህትና ልጠይቃችሁ ፈልጋለሁ። ሁለተኛ፣ የካቢኔ አባላት የኢትዮጵያ ሚኒስትሮች ናቸው። የብሔር ተወካይ ለመሆን መሞከር በፌዴሬሽን ምክር ቤት ትክክል ነው፣ በካቢኔ ትክክል አይደለም። አንድ ሰው የውጭ ጉዳይ ሚኒስትር ከሆነ ለመላው ኢትዮጵያውያን የውጭ ጉዳይ ሚኒስትር ሆኖ ነው የሚሰራው። አንድ ሰው የግብርና ሚኒስትር ከሆነ ለመላው ኢትዮጵያውያን የግብርና ሚኒስትር ሆኖ የሚሰራው። ለአንድ አካባቢ ተወክሎ በዛ መንፈስ የሚሰራ ከሆነ ምናስባትን ኢትዮጵያ እንዳንፈጥር ስለሚገዳደር እያንዳንዱ የካቢኔ አባል ይህንን ጉዳይ ከወዲሁ ታሳቢ እንዲያደርግ። ሶስተኛ፣ ተፎካካሪ ፓርቲ አመራሮች ወደ ካቢኔ አባል እያስገባናችሁ ስለሆነ በተከበረው ምክር ቤት ፊት ላሳስባችሁ የምፈልገው ነገር አንደኛ፣ ተቋም መምራትና ተቋምን መቃወም በጣም የተለያዩ ነገሮች ናቸው። ውጭ ሆነን ስንቃወም ብዙ ጉዳዮች ቀለል ይላሉ። ገብተን ተቋም ስንመራ ብዙ ውጣ ውረዶች አሉ። ዌልካሚንግ አይደለም ለእናንተ ብቻ ሳይሆን ለማንም ለሚመጣ ሰው ተቋም ፈጥሮ መርቶ ውጤት ማምጣት ቀላል ነገር አይደለም። እናንተ ራሳችሁን እንደ መንገድ ጠራጊ ብትወስዱ፣ እኛ ፌል ካደረግን ጥምር መንግስት ወደፊት መፍጠር ኢትዮጵያ ውስጥ የማይታሰብ የማይቻል ስለሚሆን ድርብ ኃላፊነት አለብን። ሚኒስቴር መሆን ብቻ ሳይሆን ሌሎች እሳቤዎች በካቢኔ ውስጥ ገብተው እንዲሰሩ ልምምድ የሚፈጠርበት የመጀመሪያው መድረክ ስለሆነ ኃላፊነታችን ድርብ ነው ብላችሁ የምታዩ እንድትሆኑ፣ አብረን መስራት እንደምንችል ተወያይተን ለጋራ ልማት ለሀገር ብልጽግና በጋራ መስራት እንደምንችል ለሚቀጥለው ትውልድ የምታሳዩ እንድትሆኑ በታላቅ ትህትና ላሳስባችሁ እፈልጋለሁ።